አስራሁለተኛው መቶ ክፍለ ዘመን በላስተ ላሊበላ በጻድቁ ቅዱስ ላሊበላ የታነጹት አስራ አንዱ ቁራ አብያተ ክርስቲያናት ከታሪካቸው ጀርባ ዛሬ ላይ ከፊታቸው አንድ አስፈሪ አደጋ ተጋርጦባቸዋል። ዓለም ስለነሱ እንዳልዘመረ አሁን ደግሞ በሌላ ጎን ዓለምን አሳዝነዋል። ቤተ አማኑኤል ይህ በአሰራር ጥበቡ የተለየው የዓለት ላይ ውቅር ቤተ ክርስቲያን ለማየት በሚያስደነግጥ መልኩ የመበርቦርና የመሰነጣጠቅ አደጋ ፊቱ ላይ ተደቅኖ ዛሬም ስለዛኛው ዘመን ትውልድ የጥበብ ትርክት ያስረዳል። ይህ ቤተ መቅደስ ባለፎቅ በመሆኑ የፎቁ ክፍሎች በእጅጉ የመፈረካከስ አደጋ ተጋርጦባቸዋል። በጣሪያቸው አካባቢ በየጊዜው ቁጥሩ እየበዛ የመጣው መሰነጣጠቅ ለዚህ ውብና ድንቅ ቅርስ የመኖር ዋስትና ላይ ጥያቄን አስነስቷል። ቅርሱን ለማዳን ሲባል ለዘመናት አጥብቆ የያዙት ብረቶችም ከዚህ አልታደጉትም። የዘመናት የትውልድ ፈርጥ ከ900 ዓመታት በላይ ያስቆጠሩ ተኪልላቸው የስልጣኔ ውጤቶች እውነትም ዛሬ ላይ እዚህ ደረጃ ላይ መድረሳቸው በድንጋጤ አፍ ያስይዛል፣ ያስጨንቃልም። ከድጡ ወደ ማጡ እንዲሉ በላያቸው ላይ የተሰሩት መጠለያዎች ለቅርሱ ደህንነት ሌላ ፈተና እና ስጋት አስከትለዋል። በከባድ ንፋስ የመወዛወዝና የተተከሉበት አለት መበርቦር ለስጋቱ መነሻ ነው። ይህ ውቅር ቤተ ክርስቲያን አፋጣኝ ጥገና ካልተደረገለት ይህ ትውልድ የታሪክ ተወቃሽ መሆኑም የማይቀር ጉዳይ ነው። ከአስር ቤተ መቅደስ በጉዳት መጠኑ ከልክ ያለፈ ጉዳት የደረሰበትና ከሞት አፋፍ ደረሰ ማለት የምንችለው ቤተ መቅደስ ነው። ለዚህም ጉዳት መጠን ከልክ ማለፍ ከዚህ ቀደም በነበሩት ነገስታት ከአጼ ኃይለ ሥላሴ ዘመነ መንግስት ጀምሮ ከዚያም በፊት ጀምሮ ይባላል። ይህም ቤተ መቅደስ ለመጠገን የተለያዩ ነገስታት፣ የተለያዩ ባለሙያዎች አንዱ መጥቶ የሰራውን አንደኛው ይህ ልክ አይደለም ብሎ ለማንሳት በሚያደርገው መለጠፍና መፋቅና መለጠፍ መቆርቆር ጉዳቱ ተጣርፎ እዚህ ከዳሃውን አለንበት ደረጃ ደርሷል። ስለዚህ ይሄ ደግሞ አሁን ሰው መታከም ያለበት አንድ በሽተኛ ካልጋ ተኝቶ ሳለ ህይወቱ ሳይለይ ነው፣ ነፍሱ ከስጋው ሳይለይ ነው። ይሄ ቤተ መቅደስም መንግስትና ህዝብ ሊደርሱለት ከቻለ አሁን ነው መድረስ ያለበት። ጉዳቱን ከመጠን አልፎ አይተነዋል። አንደኛው ከውስጥ ትልቅ ሳጥን አለ ከፎቁ ያየ ነው። እሱን አሁን ለማውጣት ተቸግሯል። ቤተክርስቲያኑ ለማንሳት ፈቃደኛ ነች፣ ከተማ ቱሪዝሙ ፈቃደኛ ነው። ግን እሱን ለማንሳት ከኛ ባለሙያ እጥረት በመኖሩ የተሰራበት ማቴሪያልም እንደ ልብ ተፈታቶ ብሎ ያልሆነ በመሆኑ እነዚህን ችግሮች ለባለሙያ ጥያቄ አቅርበና እንዲነሱ ጥያቄ አቅርበናል። ሌላውም ደግሞ ይሄ ሸልተሩ ያረፈበት ምትት ክፍት ነው። ክፍተቱ ውስጡ ከዛ ከቤተ መርቆሪዎስ ወደዛ ገብተን ወደ ቤተ አማኑኤል ለምንገባበት የዓለም መንግስትም የኢትዮጵያ መንግስትም የኢትዮጵያ ምእመናንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚመለከታቸው ጠቅላላ አካላት ተባብረው ለትውልዱ ለማስተላለፍ ያላሰለሰ ጥረት ሊያደርጉ ይገባል የሚል ጥሪ እያቀረበች ነው ቤተክርስቲያን። ቤተ መርቆሪዎስ በስፋቱ ሁለተኛ የሆነው ቤተክርስቲያን ነው። እዚህ የምናያቸው ምሰሶዎች ለዘመናት የቤተ መቅደሱን ጣሪያ ተሸክመው የነበሩ ዛሬ ላይ እንዳልነበሩ ሆነው እንዲህ ብቻቸውን ቆመው መመልከት ይህ ትውልድ እንዲህ እስኪሆን የት እንደነበረም ያጠያይቃል። ይህ ቤተ ክርስቲያን በጋውን በዚህ መልኩ የፀሐዩን የአየር ንብረት ሲያስተናግድ፣ ክረምቱን በተራው ፕላስቲክ ልብስ እያሳለፈ የሚገኝ ነው። ጣሪያና ግድግዳው እንዲህ በሚያስደነግጥ መልኩ በመፈረካከስ ላይ ያለው ይህ ቅርስ ከቀን ቀን ጉዳቱ እየጨመረ ይገኛል። እነዚህ ታሪክ ነጋሪ ምሰሶዎች፣ የተከፋፈቱ የጣሪያ የድንጋይ ክዳኖች፣ እንዳልነበር የተሸከሟቸው የድንጋይ ላይ ቋጥኞች በመጣል ላይ ናቸው። በዚህ ቤተ ክርስቲያን ውስጥ ያሉ እድሜ ጠገብ የድንጋይ ላይ ስዕሎች በችግሩ ሳቢያ ይዘታቸውን እየቀየሩ ይገኛሉ። ይህ እንዳልነበር እየሆነ የመጣው ታሪካችን ማንና እነማንስ ከችግሩ ይታደጉት ይሆን? መልሱን ለእናንተ ትቸዋለሁ። ቤተ መርቆሪዎስ ከአማኑኤል ያልተናነሰ ዘርፈ ብዙ ችግር አለበት። ያው ዝናብ በጣለ ቁጥር ኬንዳ ለብሶ ነው የሚከርመው።
ዝናው ሲጥል ከንዳ ገፋፊ አለ የዘሮ ዘሮ ዘሮ በግርም ወሰው እጅም በተፈጠረው ንክኪ ባህሩ በጣም አሁን አለ ብሎ መለመናገር የሚያስቸግርና በቃ ጉዳት እንዳያችሁት በጣም ጣራው ላይ ያፈሰ ዝናው ጣራ ያፈሰው ደግሞ ቤት ተብሎ ሊጠራ ቀርቶ ያው ሊመረበት የማይገባ ቤት መቅደስ ነው። ቤተ አባ ሊባኖስ በአስቸጋሪ ሁኔታና በአሳሳቢ የጣሪያ መፈረካከስ ላይ ካሉት ቤተ መቅደሶች መካከል አንዱ ነው። በዚህ በቅርሱ ዙሪያ ላይ በሰፊው ተሰንጣጥቆ የሚታየው ክፍተት ሁሌም ለሚመለከተው ያሳዝናል፣ ያስጨንቃልም። ጣሪያው ከላይ በሚወርደው ውሃ እንዲሰነጣጥቅና እንዲፈረካከስ ምክንያት ሆኗል። በላዩ ላይ የተሰራው መጠለያ ይባስ ብሎም ሊወድቅ የተዘጋጀ በመሆኑ እየደረሰበት ካለው ጉዳት ጋር አሳሳቢ ደረጃ ውስጥ እንዲገባ አድርጎታል። እነዚህ የጣሪያው ተሸካሚ ምሰሶዎች ያረፉበት ቦታ ገደላማና የተሸርሸረ በመሆኑ ወድቆ ቅርሱን ይጎዳል የሚለው በሁሉም ማህበረሰብ ዘንድ ስጋትን አሳድሯል። ወዲህ በጣሪያው ላይ በሚወርድ ውሃ፣ ወዲያ ደግሞ በአካባቢው አጠራር ባሩድ መሳይ ጨዋማ አሲድ እየተጎዳ ያለው ይህ ቤተ መቅደስ በአስቸጋሪ ሁኔታ ውስጥ ላይ ይገኛል። እዛ ቀጥሎ ያየነው አባ ሊባኖስ ነው። ዙሪያውን የምታዩት መሀሌቱ ጠቅላላ በአብይ ጾም ሌሊትም ቀንም መሀሌቱ እና ሰዓታቱ በማይቋረጥበት ሰዓት ይረግፋን። ላይ ያለው የጣራው አፈር ይረግፋን። ክረምት ሲሆን ውሃው ይፈልቃን። ጠቅላላ ውስጡ ቤተክርስቲያኑ ችግር አለበት እና እስካሁን የተደረገለት በቂ ከሸልተሩ ውጭ በቂ ጥገና የተደረገለት ነገር የለም። ሸልተሩ ያያችሁት የቆመበት መሰረቱ ተቦርቦሮ አሁን ለህብረተሰቡና ለአካባቢው የመንግስት ተወካዮች ስጋት እየፈጠረና ቢስታ እያስነሳ ያለው ሸልተሩ የተቀመጠበት ቦታ ተቦርቦሯል። ለምን ተቦረቦረ? ውሃ ሲፈልቅ ያንን ውሃ ለመከላከል ሲባል ስሩ ያያችሁት እንደተቦረቦረ የሸልተሩ መቀመጫ መሰረቱ ተቦርቦሯል። ያው ስጋትን እየገለጽን ያለ ነው። ይህ ወደ ቤተ ገብርኤል ሩፋኤል ቤተ መቅደስ የሚያስገባው መሻገሪያ ከዘመን ብዛት የተነሳ በጉዳት ላይ የሚገኝ ድልድይ ነው። ይህ ድልድይ በፍጥነት ጥገና ካልተደረገለት ምናልባትም ቅርሱ ከመጎዳቱ ባለፈ የሰው ህይወትም ሊያጠፋ እንደሚችል አያጠራጥርም። እናም ፈጥኖ ልባት ሊበጅለት ይገባል። የዚህ ቤተ መቅደስ መግቢያ አንድም በመሆኑ መግቢያው ላይ ያለው ይህ ዋሻ የመፈረካከስና የመሰነጣጠቅ ጉዳት እየደረሰበት በመሆኑ ትኩረት ሊሰጠው ይገባል። ቤተ ጊዮርጊስ የፀሐይና የዝናብ መፈራረቅ ከሚያስከትለው አደጋ ያላመለጠ ግን ደግሞ ዓለም ላይ ካሉ ቅርሶች የላቀው ቤተ ጊዮርጊስ ትላንት ስለሱ ስንገረም አንድ አይተን ደጋግመን ስናይ የማንጠግበው ዛሬ ደግሞ የሀገርምታችን ወደ ስጋት ተቀይሯል። ቅርሱ በፀሐይና ዝናብ መፈራረቅ ምክንያት የመሰነጣጠቅ ጉዳት ከገጠማቸው የላሊበላ ቅርሶች መካከል አንዱም ሆኗል። ይህ ዓለም በአሰራር ጥበብ የሚገረምበት ጥበብ በጠሪያው ጫፍና ጫፍ በሚወርደው ውሃ ምክንያት በሚያሳዝን መልኩ ጉዳት እየደረሰበት ይገኛል። ዙሪያውን ባሉት ማሚጋራዎች ሳይቀር የመሰነጣጠቅና የመሰባበር ችግር የተጋረጠበት ይህ ቅርስ የደረሱልኝ ጥሪን እያስተጋባ ነው። እናም የዘመናት የኢትዮጵያን የወርቃማ ስልጣኔ አሻራ፣ ጠቢባን የተጠበቡበትን ድንቅ ስራ የዚህኛው ትውልድ ከዚህ ችግር ለመታደግ እንዴት ዘገየ? ምንስ መላ ዘየደ? ቤተ ሚካኤል ልክ ሌሎቹ መቅደሶች ክረምትን በዝናብ በጋን ደግሞ በፀሐይ እየተፈራረቁ ባሉ ችግሮች እያሳለፈ ያለው ይህ ቤተ መቅደስ ከሚቦረቦሩ የቅርሱ የውስጠኛው ክፍሎች ባለፈ በውስጡ ያሉ የድንጋይ ላይ ቅርጾች የቅርጽነት ይዘታቸውን እየለወጡ የትላንት ውበታቸውን እያጡ ነው። እነዚህ ለታሪክ ነጋሪ የቀሩት ቅርጾችም በቂ ማስረጃዎች ናቸው። እናም ይህን ቅርስ ለመታደግ መላ ሊዘየድለት ይገባል። ይህ በላሊበላ ቅርሶች ላይ እየገጠመ ያለው ችግር በቤተ መድኃኔ ዓለምና በቤተ ማርያም እንዲሁም በሌሎችም ይነስም ይብዛም እየተፈጠረ ያለ ጉዳት
መኖሩ አያጠራጥርም። እነዚህ የአገልግሎት ጊዜያቸው ያለፈባቸው ሸራዎችና ከፍተኛ ክብደት ያላቸው ምሰሶዎች ከጥቅማቸው ይልቅ ሌላ ስጋትን በቅርሶቹ ላይ አንሻበዋል። በተለይም ምሰሶዎቹ የቆሙበት ቦታ በየጊዜው እየተቦረቦረ በመምጣቱ አሳሳቢ ደረጃ ላይ ደርሷል። ከዛ የቆምንበት እንትን ታዩታላችሁ። ዝናብ ስለሚያገኝ ጠንክራ እነሱ ደግሞ ዝናብ አንዳንድ ጊዜ እርጥበት ማግኘቱም ለድንጋዩ የተሻለ ነገር መስሎ እስከሚታይ ድረስ ነው። ከየኛውና ከዛኛው ስናስተያየው ዝናብ የማያገኘው ውሃ የማያገኘው አካል በጣም ተፍረክርኮ በጣም ተዝረክርኮ እናየዋለን። እና ይህንን እንደዚሁ በአጽንኦት ታይቶ የሚመለከተው አካል ምላሽ ካልሰጠበት ለትውልድ ማስተላለፍ ወደማይቻልበት ደረጃ ደርሰናል ማለት እችላለሁ። እዚህ ቀጥሎ የምናየው ቤተ ማርያም ነው። ቤተ ማርያም እንግዲህ እዚህ ዚማሚ ጋር ተነስቶ የሚወርደው ወርታች ውሃ የእህታችኛው አምድ ሸልተር የቆመበቱ የቤተ ጎልጎታ የስላሴ መንበር ነው። ከዚህ ጀምሮ በዚያ የሚሄደው ቅዝቃዜ እዛ ላይ ደግሞ የመቋት ባህር ያለው ከማህሌቱ ላይ ያለ ተቋተ ቁጥር ከታች ክምና እናንተ ማታያቸውም ምስጢረ ቤተ ክርስቲያን በሙሉ የተገለጸበት ጎልጎታ ውስጥ ስላሴ ውስጥ ያሉ ቅርሶቻችን እያጣን ነው። በምን በቅዝቃዜ መንግስት ያስለቀቀው ህብረተሰቡ ሰባት ሄራ ጭፍርጎች ገብርኤል አካባቢ ለጎብኙ ምቹ እንዲሆን ለእምነት ተከታዩ የህሊና ጸሎት እዛ ሆኖ ምናልባት ልማዳ አነስት አለ ወደ ቤተክርስቲያን መግባት የሚያስቸግር ወደ ቤተክርስቲያን መግባት የሚከለክል ነገር ሲገጥማቸው ከዛ ካጥሮ ሆነው ከዛ ፎሰር ሆነው መጠለያ አግኝተው ቆሻሻ ሳይኖር ቤተክርስቲያን የሚደረገውን ስርዓት ለመከታተል እንዲያመች ታስቦ ነው አንዱ። ሁለተኛው ደግሞ ጎብኝ ቢሆን ከአንዱ ቤተክርስቲያን ወጥቶ ወደ አንዱ ቤተክርስቲያን ሲሄድ ሲደክመው በመካከል መስክ ሆኖለት ግሪን ሆኖለት ያየውን ነገር ለማድነቅ ቁጭ ብሎ የሚያስብበትና የሚያስተውልበት ነገር ተብሎ ታስቦ ነው የተለቀቀው። ግን ይህን የሚያደርግ ነገር አልሆነ። የምታዩ ወደኛው ህዝብ ያለቀቀው ህዝብ ቆሻሻ ማጠራቀሚያ ሆኖ እያየነው ይገኛል። ይህንንም ታሳቢ ተደርጎ ወደፊት ለጎብኝና ለእምነት ተከታዩ ምቹ የሆነ እንደ ቤተ ክርስቲያን አጥር ቅጥር ተሰርቶለት ሀገርን ሀገር ያስባለ ማንነታችን ያስመሰክረውን የኪነ ህንጻ ጥበባችንን ከተደቀኑበት አደጋዎች የሚመለከተው ሁሉ ሀይ ሊለው ይገባል መልእክታችን ነው።